አቤላ ማለት ነው። በዚህ ቦርጭ እንትነ ትንሽዬ ከሆነሽ ቁጭ ጽሑፍ ይደለ ነው የምመስለው። ዳኒ ኖርማሊ ኖርማሊ ሲወራ ልጅ የሚያጫውት ነው የሚመስለው። ለምን ከንፈሩ ትልቅ ነው እና ባይ ዘ ወይ አንድ ነገር ልንገር አቤላ፣ ብሔራዊ ጋር ያለው አንበሳ ማለት ነው ፊት ደብሮት ነው የዞረው። ዳንዬ ቁመት እንደዚህ ካጠረ ሶስተኛው እግር ምን ያህል እንደሚያጠብ ማሰብ ቆይ፣ እኛ የምናውቀው ማለት ነው ሺሻ ሲያቀላ ነው። አንቺ ከሰሉን ነው እንደምታጨሹ። ጡትሽ ምንድን ነው የምታክለው? በቪድሜት ነው እንዲያወረድሽው። ማሳሰቢያ፣ የዛሬው የሮስ ባትል ፕሮግራም ላይ አንዳንድ የምንጠቀማቸው ቃላቶች ሰዎችን ከማዝናናትና ከማሳቅ ባለፈ ምንም አይነት ሀሳብ እንዳሌለን እንድትረዱ እንፈልጋለን። ፈታ እንደምትሉበት እናስባለን። ይመቻችሁ። ሰላም ሰላም፣ ውድ የዳኒ ታድ ዩቲዩብ ቻናል ተከታታዮች፣ ዛሬ በአይነቱ ልዩ የሆነውን የሮስት ፕሮግራም አዘጋጅተናል። ሮስት የሚደረጉ ሰዎች እንግዲህ ቦታቸውን ይዘዋል። በዳኝነት የሚመራልን ደግሞ ዳጊ ኦርተንን ወደ መድረክ ጋብዘዋለሁ። እውነትህን ውጣ፣ ከዚህ ውጣ። ሰላም የዳኒ ታድ የዩቲዩብ ቤተሰቦች፣ በአዲስ የሮስት ቪዲዮ መጥተናል። የዛሬውን ሮስት መዳኛው እኔ ነኝ። የሮስት ተወዳዳሪያችን አቅም አለኝ ብሎ ነው የመጣው። አቤላን ወደ መድረክ እንጠራዋለን። ና ምሳ በላ፣ ና ምሳ በላ። አለቀል ዳኒ። ይህንን ቪዲዮ እንድንቀርጽ የተባበሩንን ራይድ ኦን ሬስቶራንት ኤንድ ላውንጅን ከልብ እያመሰገንን ወደ ሮስ ውድድር እናልፋለን። አቤላ መጀመር ትችላል። ባይ ዘ ዌይ የሆነ ሆሊውድ ፊልም ላይ አዋርድ ዊኒንግ ነው The Smurfs, ታቋል ታቋል እዛ ላይ ይቻላል እንደዚህ ነው እና ፎቶውን ላይ ይዋል ነው። ግን አስፈላጊ ከሆነ መውጣት ይችላል። አፍንጫ አይኑ እንዳለሱ ራሱ እና ሚስቱ በጣም ተቸግራለች። ልስመው ስትል የሆነ ለስላሳ መጠጥ የምጠጣ ነው ይመስለው እንደዚህ ዛምጥ እና ምን አለች? በጣም ተቸግሬያለሁ አለች። ለምን አልኳት። ከማጠሩ መወጠሩ ከዛ ልስመው ስመጣ ጺሙ በጣም ከመብዛቱ የተነሳ እንደ ጉሽ ጠላ ከሳመሽ በኋላ ማለት ጉርዝ ነው ጉርዝ ነው እንደ ጉሽ ጠላ እያለች ነው የምሰማው ብላኛለች። እና በጣም እንትን ብላ እና በጣም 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 አዛይ የሆነች ነው ዳኒ። እና ለጦር ዳኒ ሰውነት ሰውኛ ብቻ አይደለም ለጦርነት ምን ያገለግላል። አይኑ ከመተለቁ የተነሳ ከኋላ ቀደን እንደ ባይኖኩላር እንደዚህ አቤላ እንግዲህ ያለውን ሰምታችኋል። ዳኒ ምን የመልስ ምት እንደሚሰጥ እናያለን። ወደ አንተ አቤላ። ግንባር ምንድን ነው? ጧት ጧት ጸጉርን ታጥበ መጨረስ እንደምታውቀው ቂጤን ስትነካ ነው አይደል? አቤላ ማለት ነው ፈላ ትንኞች ቢነድፉ ማለት ነው አልባሌ ቦታ ለምን ዋላችሁ ተብሎ ይገረፋሉ። አቤላ ማለት ነው ፊት ጽንስ ያስወርዳል ከእርጉዞች ራቅ። ባይ ዘ ዌይ ዳኒ ተወልዶ አይደለም ኮዳ እንዴት እንደሚሰራ ታውቃላችሁ? የሆነ ትንሽ እንትን አለች እና ይነፋል። ለዛ ነው አይኑ ምናምን ይተላለች። ዳኒ ኖርማሊ ኖርማሊ ሲወራ ልጅ የሚያጫውት ነው የሚመስለው። ለምን ከንፈሩ ትልቅ ነው እና
እና ይሁን እንትን ስል ደግሞ ጌም ኦፍ ትሮንስ ላይ ተሰርቷል ዳኒ እንዲ አላያችሁትም እንዴ ይሄን እና ጌም ኦፍ ትሮንስ ላይ ሰርቷል በጣም ቀጥልሽ መሰለኝ እሺ ዳኒ አቤላ ማለት ነው በዚያ ናት ዱዳ በቲስታ ብትል 2 ሚሊዮን ቃል ባንድ ይናገራል ባይ ዘው አንድ ነገር ልንገራ አቤላ በሬ ጋር ያለው አንበሳ ማለት ነው ፊት ደብሩት ነው ዞረው ጭንቅላት ምን ያክላል እናት እግሯን ገጥማ ነው እንደወለደች ዳይኖ ያቤላ ጸጉር በጣም ከርዳዳ ከመሆኑ የተነሳ ማለት ነው ጸጉር ቤት ሲሄድ ቆጣሪ መልሳል ሲቆርጥ አቤላ ማለት ነው ፊት ከመስጠላቱ የተነሳ ሆረር ፊልም ላይ ያለ ሜካፕ መስራት ይችላል የካስ ድርጅቶች ይባላል ባይ ዘ ወይ አቤላ ጸጉሩ የሸሸው እኮ ማለት ነው ፊት አስጠልቶት ነው አቤላ ገነ እንዴት ነው ይሄን የሚያክል በሚያክል ጭንቅላት ማለት ነው አውቀክተም ታስበው አቤላ ማለት ነው በዚህ ቦርጮ እንትነ ትንሽዬ ከሆነሽ ቁጭ ጽሁፍ ይደለ ነው መስለው ባይ ባይ ዘው ባይ ባይ ዘ ወይ ዳኒ ሚስቱን ሲሰማት በታችኛው ይሳመ በላይኛው ቁም ነገር ያወራል ባይ ዘ ወይ ማለት ነው አቤል ጸጉር ቤት ሄዶ ፒስታ መንገድ አንገባን ብሎ መልሰውታል ምን አለ ችግሮቻችን እንዳንታ አንገት ይቀበሩ ብቸኛ በስቅላት የማይቀጣ ሰው ማለት አብ ይለው አንገት የለውማ አይ ደሙ ኮካ ብያለሁ የኮካ ጠርሙስና ዝም ብዬ ታይ ማለት ነው በማዳበር አደገ የአርባ ምንጭ ማንጎ ነው መስመስለው ግማሹ ቢጫ ነው ግማሹ ያለና ተመስላል ይለኛ ታቀስ አቤላ ግን ማለት ነው ህንድ ሀገር ብትሄድ በሁለት እግሯ የምትራመድ ላም ብሎ ማለት ነው ያመልኩ ነበር ሻርካን ሙጂማ ብከርቱ የጆማ አምራክ ጀምሮ ማለት ነው የካሜሮን ጠንቋይ ጨርሶ ፊት ነው እምሮ ተፋኝ አረ ማበቃኝ አይደል ማይከር እኔ ማሰብ አቃተኝ እየሳቀች ፈጣሪ ማለት ነው አንተን ፊት ሰጥቶኝ ገነት ቪአይፒ ጄል ያለው እንኳን በባል አልስማማም ከፍት ፍቱ
ፊት ከባድ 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 ቲም ነበር። አሁን ያያችሁ ተከተላለ ታዲያ ግድ ነው ተከተላለ ታዲያ ወነት ነው ውጣ። ዳዳሪዎቻችን ሚስጥረ ሁለተኛው የሮስ ተወዳዳሪዎቻችን ዳኒ ውድድሩ የቤተሰብ ጨዋታ ነው፣ ፍሬንድሊ ማች ነው። ስለዚህ አንዳንድ ቃላቶች ላይ ትኩረት እንዳታደርጉ ከወዲሁ ለመንገር እንፈልጋለን። በውድድሩ ላይ ራሱን የሚስት የሚወርቅ ሰው ካለ በሚል በር ላይ አምቡላንስ አዘጋጅተናል። ነጋሽም የቀብር አስፈጻሚ መኪናውን በር ላይ አዘጋጅቶልናል። ውድድሩ ላይ የሚቀጣጠልና ስለታማ ነገሮች እንዲሁም ፈንጂ ነገሮች ይዞ መግባት ስለማይቻል በፍተሻ ነው የምንጀምረው። ለፈተሻት ነበር ሴት ለካ አይፈተሽም። ወደ ውድድሩ እንሄዳለን። ሁላችሁም ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። ሮስቱን ከዳኒ እንጀምራለን። እሺ ሚስጥረ ጡትሽ ምን ድረም ታክል በቪዲዮ ምስል ነው እንዲያወርድ ቆይ እኛ ምን እናቀው ማለት ነው? ሽሻ ሲያቀላ ነው። አንቺ ከሰሉን ነው እንደምታጨሹ? ሚስጥራ ግን ማለት ነው የፊት ግን በሜካፕ አይቀየርም፣ ዲኮር ነው የሚያስፈልገው። የምር የምር ሜካፕ ሳይሆን መልሶ ግንባታ ነው የሚያስፈልግሽ። ጠማማ ፎቅ ዲዛይኑን ካንቺ ፊት ላይ ነው እንደወሰደው። አንቀጥ እኔ ምልዳን ሳይክ ዝለዩ ዝለዩ ነው የሚያስተኝ። የምር አይንሽ ደግሞ ምንድን ነው የምታክለው? በዚህ አይንሽ ከምታይ ማለት ነው ብትዳስሽ ቶሎ ትረጃለሽ። ይሁን ለሜካፕ ደግሞ ምን ያደርግልሻል? ብናራግፍሽ ማለት ነው ለአንድ ቤተሰብ ቁርስ ይበቃል። ቁንጅናሽ እኮ እንዲታየን የግድ መስከር አለብን። ከንፈርሽ ደግሞ ምንድን ነው የሚያክለው? አሁን ኪሲንግ መሽል ወንድ ቢያጋጥምሽ ማለት ነው የስክሪን ሻት ድምጽ ነው የምታወጡት። እግርሽ ደግሞ ምንድን ነው የሚያክለው? የእግር ቢኖረኝ ማለት ነው በሊቢያ አድርጌ ጣሊያን እገባ ነበር። አሳሞጃ ተፎካካሪ አግኝቻ። ውድድሩ ዘና ፈታ እያደረጋችሁ እንደሆነ ሙሉ ለሙሉ እርግጠኛ ነን። ወደ ሚስጥረ እንሄዳለን። ዳኒ ጭንቅላት ትልቅ ከመሆኑ የተነሳ ራስን ሲያነስ ምን ፓናዶል ነው የምትወጣው? ሚስጥረ ማለት ነው አፍንጫሽ ትንሽ ከመሆኑ የተነሳ ማለት ነው በቦክስ መታ ነው የምትናፈጠው የሚያዝ ነገር ስላሌላት። የናይጄሪያ ሙዛዛሪ ነው የምትመስዩ። ሚስጥረ ማለት ነው ከንፈርሽ ከመድረቁ የተነሳ ማለት ነው ዋስ ጠጪ ጉሮሮሽ ጋር ሳይደርስ ከንፈርሽ ነው የሚመጣው። በዚህ ከንፈርሽ ማለት ነው መኝታ ቤት ሆነሽ ሳሎን ቤት ሆኖ ቲቪ የሚያዩ ባልሽ መሳም ትችያለሽ። ዳኒን ሳየው ሳየው በቁርቁም ብሎ አይኑ የሚወጣ ነው የሚመስለኝ። ዳኒዬ ቁመትህ እንደዚህ ካጠረ ሶስተኛው እግር ምን ያህል እንደሚያጠብ ማሰብ ነው። ፌክ ኒውስ አለርት።
ቪዲዮ እንደተመቻቹ እርግጠኞች ነን። ትልልቅ ጫማ ጥፊዎችን ተሰነዛዝሯል። እንዴት ነው አመሻ? አላመንኩም። እጅ ሰጥተሻል? አልሰጠሁም። ወናትሽና ውጪ ከዚህ ዳንዬ ግን ዝም ብዬሽ ሳይሽ ማለት ነው አልጋ ስር ሆነሽ ገመድ መዘል ምቺ ይመስለኛል። አይፎርሽ የምር ማለት ነው ባቢ ባቢን የገረዘው ዶክተር ማለት ነው። ከዚህ ላይ ቀንሼም አጣያት አልገባም ማለት ነው። ሄሉ ማለት ነው ጡት ማሳጅሽን ስለተሽ እንደታረደ ዶሮ ሳፋ ፈደቀለበት ማለት ነው። ማምለጡ አይቀርም። ጡት መታሸሽ ስለምስታወቂ ማለት ነው እግርሽ መክፈት እንዳትረሽ። ካልሆነ እግርሽ ጉልበትሽን ሽባ ነው የሚያደርገው። እኔ መረቀት የለጠብቃ ምን ነው ዳንዬ ጡት አበዛ ጠብታ አላደክም?